Selam, endet senabataçu. Yamir Abdullahi zegabi film kınıbırına bakıfıl sostlay, bakziyev yararru danyana kadiyena barutin yaggatta maçok stasuj. Yararru nasamın gist. Blom, amiru, kaggorabaj mahabarasab na, kaliloj çigara yena barogun yunnet, tıbk tısısır. Batak arani uvakul dagmo, loci tıkat tagalaj selamuhonun na, yetayyut kiftatuj. ለሸዋው የማዕከላዊ መንግስት ሰላዮች በስለላ ተግባር የተሰማሩ ግለሰቦች እነማን እንደሆኑ ምን ጉዳይ ብሎም ማንን ይሰልሉ እንደነበርም ማሚሮ ቤተሰቦች ላይ ይደረግ የነበረው የተለያየ አይነት ስለነቦናዊ ጫናና ጭራሽ አስገድዶ የመጥለፍ ድርጊቶችም እንደደረሰባቸው የሚያስቀኝ ይህ ክፍል 3 ግጭቻችንን በጥሞናና በማክበር እንድትከታተሉ እየጋበዝን መልካም ቆይታ ይሁንላችሁ። ተል ወደ ተቀሩት ያሚር አብዱላሂ ልጆች سنሽጋገር ህይወት ታሪካቸው ምን እንደሚመስልና የትዳር ህይወታቸው ቅኝትን سنቀኝ ከሴት ልጆቻቸው አንዷ እናት ልቅየዋ አመቱላ ቢንት አሚር አብዱላሂ ናት። አመቱላ በጣም ቆንጂዬ እንደነበረች ይነገራል። ይህችን ውብ ቆንጂዬ አመቱላ በትዳር የተዳረችውም ለታዋቂው ሐረር ቃዲ ለአውፈቂ መሐመድ ሙቲር ትዳራለች። አመቱላ ቢንት አሚር አብዱላሂ እና ቃዲ መሐመድ ሙዚር ተጋብተውም 7 ወንዶችና 2 ሴቶች በድምሩ 9 ልጆችን ይወልዳሉ። እነሱም የሚከተሉት ናቸው። አንደኛ ዩሱፍ መሐመድ ሙዲር
ሁለተኛ አህመድ መሐመድ ሙዲር፣ ሶስተኛ አቡበከር መሐመድ ሙዲር፣ አራተኛ አብዱል መናን መሐመድ ሙዲር፣ አምስተኛ አብዱል ከሪም መሐመድ ሙዲር፣ ስድስተኛ ኸዲጃ መሐመድ ሙዲር፣ ሰባተኛ ሳራ መሐመድ ሙዲር፣ ስምንተኛ አብዱላሂ መሐመድ ሙዲር፣ ዘጠነኛ አልዋን መሐመድ ሙዲር። ጀማሪም ከላይ በተራ ቁጥር 6 ከተጠቀሰችው ኸዲጃ መሐመድ ሙዲር ከአሚር አብዱላሂ የልጅ ልጅ ከታዋቂው የሐረር ባላባት የአህመድ አቦኝ ልጅ ጃሚ አህመድ አቦኝ ጋር ትዳር መስርተው 5 ልጆችን ወልደዋል። እነሱም አንደኛ ሃኒም ጃሚ አህመድ አቦኝ፣ ሁለተኛ አብዱላሂ ጃሚ አህመድ አቦኝ፣ ሶስተኛ ኑሪያ ጃሚ አህመድ አቦኝ፣ አራተኛ አብዱል ዋሂድ ጃሚ አህመድ አቦኝ፣ አምስተኛ አቱስ ጃሚ አህመድ አቦኝ ናቸው። የአሚር አብዱላሂ የመጀመሪያ ሴት ልጅ አመቱላ እና ባለቤቷ አውፈቂ ሙዲር የትዳር ህይወት የሚከተለው ታሪክ ከአሚር ቤተሰብ ታሪኩን ዴ አጽፈውኛል። ታሪኩም የሚከተለው ነው። አውፈቂ መሐመድ ሙዲር ወይም ቃዲ መሐመድ ሙዲር በጣም የተማሩና ታዋቂ የተከበሩ ሐረር ባላባትም ከፍተኛ የሥራ ኃላፊነት ላይ ተመድበው በአሚር አብዱላሂ አስተዳደርም ሆነ ቀጥሎ በሐረር ዲዋን ወይንም መስሪያ ቤት በቃዲነት የሰሩ የወቅቱ ከፍተኛ ቃዲ ዳኛ ናቸው። ቃዲ መሐመድ ሙዲር በጸባያቸው ያልታደሉ በጣም ቁጡና እልህኛ መጥፎ ጸባይ እንደነበራቸው ያገኘነው መረጃ የእሳቸውን ጸባይ የሚያውቁትን ቤተሰቦች ከሰጡን የቃል ምልልስም ለማወቅ ችለናል። አመቱላ ቢንት አሚር አብዱላሂ በአውፈቂ መሐመድ ሙዲር ቁጡ ጸባይ በደረሰባት በደልና እንግልት ከማትችለው ደረጃ ሲደርስ የመጨረሻ አማራጭ አድርጋ የወሰደችው ከምትኖርበት ትዳር ጎጆ ጥላ በድብቅ ወደ ዘመዶቿ ቤት ያልታወቀ ቦታ ፈርጥጣ ጥላ በመሄድ ባልታወቀ ዘመድ ቤት ተደበቀች። ይህ የታሪክ ክስተት የተከሰተው ከምኒልክ ህልፈት በኋላ በሞግዚትነት ያስተዳደር የነበረው በልጅያሱ ዘመን በኢትዮጵያውያን አቆጣጠር በ1906 እስከ 1909 ወቅት ነበር። ኢትዮጵያ መስፍን ልጅ ኢያሱ ሐረርን በጣም ይወድ፣ ህዝቡንም ሐረሪዎችንም እንዲሁ በጣም ይወድ ነበር። ይህም በተመለከተ መርሴኤ ሐዘን ወልደ ቂርቆስ የሃያኛው ክፍለ ዘመን መባቻ በገጽ 128 ለመጀመሪያ ጊዜ ወደ ሐረር የወረዱት በ1907 ዓመተ ልደት በየካቲት ወር ሲሆን የፋሲካን በዓል የዋሉትም በሐረር ከተማ ነው። በዚህ ጊዜ አቤቶ ኢያሱ ከአደሬዎችና ከሶማሌዎች ጋር ሰፊ ግንኙነት ሲያደርግ ስነበቱ በማለትም ዘግቧል። ከአደሬዎች የበለጠ ለመቀራረብ ሸዋ ላይ አያቱን ዘውድ የራሱን ንግስና በመተውና ወደ ሐረር በመምጣት ሐረር ይቆያል። ከአደሬዎች በትዳር ለመተሳሰርም ከአሚር አብዱላሂ ቤተሰብ በጋብቻ ለመቆራኘት በነበረው ምኞትን ለማሳካትም መጀመሪያ ትዳር የመሰረተው ከአሚር አብዱላሂ እህት ከዘይነባ መሐመድ ሴት ልጅ ጋር ጋብቻ ይመሰርታል። ልጅ ኢያሱ ያለመውና ከልጅ ኢያሱ ቤተዘመሮች እንደተነገረን ከሆነ የኢትዮጵያን የሰሎሞናውያንን ዘውድ ተብሎ በባህል መልክ ከተወሰነ ብሔረሰብ ብቻ ቁርኝት የነበረውን ዘውዳዊውን ስርዓት አላቆ ከብዙሃኑ ብሔረሰቦች የጎሳው ባላባት፣ ሁጋዝ፣ አሚሮች እና ነገስታት ጋር ትስስር ለመፍጠርና ትልቅና ህዝቦቿ ጎሳዎቿ እኩል በንጉሳዊነት ስርዓት ድርሻ እንዲኖራቸው በሚል ራዕይ የሰነቀ ይህንን በተግባር ላይ እንዲውልም ጥረት ያደረገው ወጣት መስፍን ልጅ ኢያሱ በዚህ መሰረት ከብዙ ጎሳዎች ጋር የጋብቻ ትስስር ለመፍጠር ህልም የነበረው ኢያሱ ሲያስረዳ እንዲህ ብሎ ነበር።
ኔ እስላሞችን ማስጠጋቴና ወዳጅ ማድረጌ ኢትዮጵያን ወሰን ለማስከበር ግዛታችንንም እስከ ባህር ለማድረስ እንዲረዱኝ አስቤ ነው እንጂ ሃይማኖቴን ለውጬ እስላም አልሆንኩም ብለው መኳንንቱን ጠየቁ። የሃያኛው ክፍለ ዘመን መባቻ መርሲኤ ሐዘን ወልደ ቂርቆስ ገጽ 156 ልጅ ኢያሱ ይህንን የተናገረው ከቤተ ክህነት ቄሶች የደረሰበት ወይም ይደርስበት የነበረው ክስና ወንጀልን ለማርገብ መሆኑን የመርሲኤ ዘገባም ያስረዳል። ይህንን መሰረት በማድረግ ከሐረር አሚር አብዱላሂ ልጆች ጋር በመጋባት በነበረው ፍላጎት ልጅ ኢያሱ ሐረር እየቆየ የአሚር አብዱላሂ የሴት ልጅ የፈታች ካለችም ሊያገባ ወይንም ባሏ የሞተባት የአሚሩ ልጅ ካለች እንደሚያገባ እየጠበቀና እያፈላለገ ሳለ በአጋጣሚ አመቱላ ቢንት አሚር አብዱላሂ ከባሏ ጠፍታ ተሰውራ በዘመድ አዝማድ ቤት ተደብቃ እንደምትኖር ወሬው ለልጅ ኢያሱ ይደርሰዋል። ይህንን የሰማ ወጣት መስፍን በየአመቱላ ዘመድ ቤት አዝማድ ዘመድ አዝማድ ቤት በየሌሊቱ የታጠቁ አሽከሮቹን እየላከ የአመቱላን ዘመዶች አላስቀምጥ አላስተኛ አመቱላን አምጡ አመቱላ አውጥታችሁ ስጡኝ ብለው የልጅ ኢያሱ አሽከሮች አገሩንና መንደሩን ቀውጢ አደረጉት። መርሲኤ ሐዘን ወልደ ቂርቆስ ይህንን ዘገባ እንዲህ በማለትም ዘግቦታል። የአሚር አብዱላሂን በታህሳስ 29 1879 ዓመተ ልደት ጀለንቆ ላይ በተደረገው ውጊያ በአጼ ምኒልክ ጦር እስከተሸነፈ ድረስ የሐረር አሚራዊ መንግስት ገዢ የነበረ ልጅ ወይዘሮ አመቱላን ከትዳር ቤቷ አፈናቅለው ሚስት አደረጓት። ይህችን ሴት የልጆች እናትና የመሐመድ ዩሱፍ ሙዲር ሚስት የነበረች ናት። የሃያኛው ክፍለ ዘመን መባቻ ገጽ 128 ሌላው ይህንን በተመለከተ ስለ ልጅ ኢያሱ ብዙ ምስጢር የሚያውቅና ከአጠገቡ ታማኝ በመምሰል እየተከታተሉ የልጅ ኢያሱ ምስጢር በማጋለጥና ለልጅ ኢያሱ ከስልጣነ መንበር ለመገርሰስና ውድቀት ትልቅ ሚና የተጫወተው ተክለ ሐዋርያት ተክለ ማርያም ከላይ ስለጀመርነው ትረካ የህይወቴ ታሪክ የሚለው እንዲህ ያቀርባል። ኢያሱ ከአድሬ እስላሞች ጋር አገጥመው ከተማውን ሌትም ቀንም እየዞሩ ያብዳሉ። እልግናቸውን ያሳያሉ። አንድ ቀን ማታ ተሰማ ሸቴ እየተጠራ መዝጊያዬ እንደበደበ። ከፈትኩለት። ኢያሱ ስትት ብለው ገቡ። እንደ እስላሞች ለብሰው ጠምጥመው ጥቂት ከቀበጡ በኋላ ወጡ። ከተሰማ ሸቴ ጋር ተከተሉ። ስለናቸው በፈረስ መጋላ በኩል አለፍን። ህይወቴ ታሪክ ገጽ 221 ተክለ ሐዋርያት ተክለ ማርያም። ኢያሱ የአመቱላን ዘመዶች አላስቀምጥ አውጥታችሁ ካልሰጣችሁኝ እያለ ሲያስቸግር መጨረሻም የአሚር አብዱላሂ ዘመድ አዝማል እነ አው አህመድ መሐመድ ግራ ተጋቡ። ንጉሥ አይከሰስ ሰማይ ታረሰ ሆነ ነገሩ። የሚያደርጉት ሲጨንቃቸው ምንም አይነት አማራጭ ሲያጡ አመቱላ ከተደበቀችበት አውጥተው ለጂያሹ ያስረክባሉ። ጂያሹ የቃዲ መሐመድ ሙዲር ህጋዊ ሚስት አመቱላ የልጆች እናት ንካህ ያላት 80 ሚስት ህገወጥ እንደ ሽፍታ ወንበዴ በመንጠቅ እና በግዴታ በመውሰድ አንድ ወንድ ልጅ ያስወልዷታል። የተወለደው የልጅ ኢያሱ ልጅ ካደገ በኋላ የልጅ ኢያሱ ስርዓትን ተቀናቃኝ የሆነውን አጼ ኃይለ ሥላሴ የልጅ ኢያሱ የወለዳቸውን ከተለያዩ ብሔረሰቦች በማፈላለግ ታድነው እንዲገደሉና እንዲወገዱ ትልቅ ዘመቻ በማድረግ የሶሎሞናውያንን ዘውድና ንግስና ይገባናል ጥያቄ እንዳያነሱ ከኢትዮጵያ ምድር ለአንድና ለመጨረሻ አስወግደዋቸው። የአመቱላ ልጅም ከልጅ ኢያሱ የተወለደው
የዚህ ጣፋንታ ነው የገጠመው። አጥማ ቢንት አሚር አብዱላሂ ሁለተኛዋ የአሚር አብዱላሂ ሴት ልጅ ከኩል ሱማ አብዱራህማን የምትወለደው ፋጡማ ቢንት አሚር አብዱላሂ ትባላለች። ለአቅመ አዳም ስትደርስ በህጋዊ ጋብቻ ከአሊ አብዱራህማን ጋራት ከነዋቅ ጋራ ተጋብተው ልጆች ቢወልዱም የወለዳቸው ልጆች ሊያሳድጉላቸው በልጅነታቸው ሞቱባቸው። ወቅቱ በነበረው በተለያዩ ወረርሽኝ በሽታ ምክንያት ልጆቻቸው ሊያድጉላቸው አልቻሉም። ይሁንናም አሊ አብዱራህማን ጋራት ከነዋቅ ልጅ ፈልገው ስለነበረ መጀመሪያ ሚስታቸውን ፋጡማን ፈተው ሌላ ሚስት አግብተው ልጅ ወልደው ልጆቻቸውንም አድገው አግብተው አይተዋል ወልደዋል። ፋጡማ ቢንት አሚር አብዱላሂ ሌላ ባለ ሁለተኛ ጊዜ ባብ አህመድ ፈኪን አግብተው ልጅ አልወለዱ። ሱፊያን ቢን አሚር አብዱላሂ ከሁሉም ከቤተሰብ ትንሹ የአሚር ልጅ ሲሆን ሁለት ሚስት ያገቡ ሲሆን መጀመሪያ ሚስታቸው አንድ ልጅ አቡበክር ሱፊያንን ወልደዋል። ሁለተኛ ሚስታቸው አሚና ሳዲቅን አልወለዱላቸው። አህሪዎች የአባቱን የአሚር አብዱላሂን ቦታ ይይዛል ወይንም ይገባዋል የሚል እምነት ወይንም ድጋፍ ነበራቸው። በዚህ መሰረት ዛሬም ቢሆን ስማቸው ሲጠሩ በክብር አሚር ሱፊያን በማለት ነው የሚጠሯቸው። አሚር ሱፊያን እንደ አባታቸው አሚር አብዱላሂ ቸርና ለጋሽ አልነበሩም። በጣም ሲበዛ ንፉግና ስግብግብ በመሆናቸው በዚህም ጸባያቸው ዘመዶቻቸው አይወዷቸውም ነበር። እንደ አውሮፓውያን አቆጣጠር በ1936 የጣሊያን መንግስት የሶሎሞናውያን ስርወ መንግስት ዘውዳዊ የኃይለ ሥላሴ ስርዓት ካስወገደ በኋላ በምትኩ ከተለያዩ ነባር የአካባቢ ባላባት በመሾም መንግስትን ይገነባል። በዚህ መሰረት ባህረ አሚራዊ ስርዓት ይገባቸዋል ተብሎ የተመረጡት የአሚር አብዱላሂ ልጅ አሚር ሱፊያን ናቸው። የኢጣሊያ መንግስት የአውሮፓን ስልጣኔን እድገት እንዲጎበኙም ከሀረር ከተመረጡ ጥቂት ልዑካን ውስጥ የሚከተሉትም ይገኙባቸዋል። አንደኛ አሚር ሱፊያን ቢን አሚር አብዱላሂ፣ ሁለተኛ ግራዝማች የማነ፣ ሶስተኛ አውፈቅ ዮኒስ። እነዚህ ልዑካኖች ወደ ኢጣሊያ በመጓዝ የተለያዩ የጣሊያን ግዛትና ሮማን ይጎበኛሉ። እንዲሁም የምጣኔ ሀብት እድገታቸውን ያስጎበኟቸዋል። በመጨረሻም ጋዜጣዊ መግለጫ እንዲሰጡ ይጠየቃሉ። የጣሊያን ጋዜጠኞች አሚር ሱፊያንን ሮማ ላይ ጥያቄ ይጠይቋቸዋል። ወደፊት ሀረር ላይ ምን መሆን ትፈልጋለህ የሚል ጥያቄ። ሱፊያንም ይመልሳሉ፣ ይህ የወላጅ አባቴ የአሚርነት ቦታ ለእኔ ለልጁ ይገባልና ወደፊት የፈጣሪ ፈቃድ ከሆነ በአሚርነት ሀረርን ለማስተዳደር ፍላጎትና ምኞት አለኝ በማለትም ይመልሳሉ። ይህንን የጋዜጠኞች ቃለ ምልልስ አውሮፓ፣ እንግሊዝ በስደት ሆነው ይከታተሉ የነበሩት እነ አፄ ኃይለ ሥላሴ የአሚር ሱፊያንን መግለጫ አስተያየት በጣም አስደነገጣቸው። በተጨማሪም ኃይለ ሥላሴ ለመጪው ቁጭትና ብቀላ ጊዜና አመቺ ሁኔታን በትዕግስት አድፍጦ ይጠብቅ ስለነበር አፄ ኃይለ ሥላሴ በእንግሊዞች ብርታትና ድጋፍ ከስደት ከነበረበት ሀገር እንግሊዝ በሱዳን ሀገር አስደርገው አዲስ አበባ ዘውዳዊው ስርዓት ኃይለ ሥላሴን እንደገና በእንግሊዝ መንግስት ድጋፍ በስልጣን ላይ መልሰው አስነገሱት። ጠብቀው የነበረው ሁሉ በእንግሊዞች ድጋፍ እንደገና ስልጣኑን ከጨበጠና ካረጋጋ በኋላ አፄ ኃይለ ሥላሴ እነዚህ ራሳችንን በራሳችን እናስተዳድራለን ብለው ጋዜጣዊ መግለጫ የሰጡት አሚር ሱፊያንና መሰሎቻቸውን ለዘውዳዊው ስርዓት ጠንቅና አደገኛ ናቸው በተባሉበት አሪዎች ስም ዝርዝር በሚስጥር የጀጉላ ሆስፒታል በመስጠት እንደ ወትሮው ለሕክምና በሚመጡበት ጊዜ በመርዝ መርፌ እንዲገደሉ ልዩ ምስጢራዊ ትዕዛዝ ኃይለ ሥላሴ በመስጠት የሚከተሉትን በመርዝ መርፌ ተገለዋል። እነሱም አንደኛ አሚር ሱፊያን አብዱላሂ፣ ሁለተኛ አቡበክር ሱፊያን አብዱላሂ፣ ሶስተኛ አቡ ሜዱስ፣ አራተኛ አቡ ዩሱፍ አብዲ ፈቂ፣
በቁጥር አንድና ሁለት የተገደሉት አባትና ልጅ ናቸው። እነዚህ የአሚር አብዱላህ ቤተሰብ አሚር ሱፊያንና ልጃቸው አቡበክሪ ሶስት ወር ልዩነት በተከታታይ በመርዝ መርፌ ተመርዘው ነው የተገደሉት። የዚህን ምስጢራዊ የመርዝ መርፌ ግድያ በጆግላ ሐኪም ቤት በሚስጥር መፈጸሙንና ድርጊቱ በተሰጠን ምስጢራዊ ትዕዛዝ መሆኑንም በቁጭትና በምሬት የተናገረው የአማራ ብሔር ተወላጅ የሆነ በጣም ለሚወዳቸው ያረጉ ወዳጆቻቸው ለአውሃጂ አሊ ዚኬ አሳዛኝ ዜናውን ሹክ ይላቸዋል። በድርጊቱም አብረው በጣም ያዝናሉ። ያሚር ሱፊያን ልጅ አቡበክሪ ቢን አሚር ሱፊያን ይባላል። የአሚር አብዱላሂ የልጅ ልጅ መሆኑ ነው። በአቅመ አዳም በደረሰ ጊዜ ከፋቱማ አይሩስ ጋራ ህጋዊ ጋብቻ በመጋባት የሚከተሉትን ሶስት ልጆችንም ይወልዳሉ። እነሱም አንደኛ ኸዲጃ አቡበክሪ፣ ሁለተኛ ቀመሮ አቡበክሪ እና ሶስተኛ አብዱላሂ አቡበክሪ ናቸው። ኸዲጃ አቡበክሪ ከያህያ ሻሚ ጋራ ተጋብተው ብዙ ልጆችን ወልደዋል። የነፎዚ ያህያ ሻሚ ቤተሰብ ከዚህ ቅርንጫፍ የወረደ ነው። በአሁኑ ወቅት አራር በሚገኘው አሱም በሪ በአሚሩ ቤትና ግቢ የሚገኙ ቤተሰብ ነው። የአሚር አብዱላሂ ቢን አሚር ሙሐመድ ሐዋዝ ከባሪያ ስርዓት ነፃ በማድረግ እንደ ቤተሰብ ልጅ ሆኖ በአንድነት ከመጨረሻም አብረው ኖረዋል። በመጨረሻ በሞት የተለዩ የአሚር ቤተሰብ የሚከተሉት ናቸው። አንደኛ መውሉድ አብዱላሂ፣ ሁለተኛ ሱልሚ አብዱላሂ፣ ሶስተኛ ፋይዶ አብዱላሂ፣ አራተኛ በረኮ አብዱላሂ፣ አምስተኛ መርየም በድሪ፣ ስድስተኛ መርየም ቲኮ ትንሿ፣ ሰባተኛ መርየም ጉዶ ወይም ትልቅ። ከአውሮፓ በተገኙት ዘመናዊ የጦር መሳሪያ ድጋፍና እገዛ በሀገራችን ነባር የአካባቢ ነፃ መንግስታት ለአውሮፓውያን አቆጣጠር በ1860 እስከ 1900 በሚኒሊክ ወረራ በተደረገባቸው በዚህ መሰረት በአጼ ሚኒሊክ የግዛት መስፋፋት ፖሊሲ መሰረትም በ19ኛው ክፍለ ዘመን የሙስሊም ግዛቶችና ሌሎችም በሚኒሊክ ጦር የተሸነፉት መንግስታት ዝርዝር። የሐረሩ አሚር አብዱላሂ በ1887 እንደ አውሮፓውያን አቆጣጠር፣ የጉራጌው ዑመር በቅሳ በ1889 እንደ አውሮፓውያን አቆጣጠር፣ የሀዲያው ኢማም ሐሰን ኤንጃሞ፣ የከምባታው ዋዕማ ድልበቶ ደጎዬ፣ የወላይታው ካዎ ጦና ጋጋ፣ የከፋው ታቶ ጋኪ ሼሮቾ በወረራው ተሸንፈው በሚኒሊክ ጠቅላይ ግዛትና በኢትዮጵያ ስር በጦር ዘመቻ ተጠቃለሉ። የተሸነፉት ከነተወላጆቻቸው የያገራቸው ንቅል ወይም የወደቁ ባላባቶች የመሆን እድል አጋጠማቸው። ሌሎችም የሙስሊም ግዛቶች ያለ ጦርነት በሚሊክ የወታደራዊ ግፊት በሰላምና በዲፕሎማሲ ስምምነት ለሚሊክ የገበሩ የሙስሊም ራስ ገዝ አካባቢዎች ነገስታት ደግሞ የወሎው ኢማም መሐመድ አሊ 1876 እንደ አውሮፓውያን አቆጣጠር፣ የጅማው ሱልጣን አቡ ጃፈር ወይም አባ ጅፋር 1882 እንደ አውሮፓውያን አቆጣጠር፣ የበኒ ሸንጉሉ ሼክ ሆጆሌ አልሐሰን 1898 እንደ አውሮፓውያን አቆጣጠር፣ የጉሙዝ ሼህ ሐምዳን 1898 እንደ አውሮፓውያን አቆጣጠር፣ የአፋሩ ሱልጣን መሐመድ ሐንፈሬ 1896 እንደ አውሮፓውያን አቆጣጠር። እነኚህ ሁላ መሬትና ግዛታቸው ወደ ኢትዮጵያ ተጠቃለለ። በሰላም እጅ ሰጡትና የገበሩትም ከነተወላጆቻቸው የያገራቸው ትክል ወይም ቋሚ ባላባቶች ወይም የገዢ ቤተሰቦች ተብለው ከሚኒሊክ ቅጣት ዳኑ። የኢትዮጵያ ገባር ስርዓት ፕሮፌሰር ላጲሶ ገጽ 93። በ1888
1887 እንደ አውሮፓውያን አቆጣጠር ከጃንዋሪ 6 ወይም በታህሳስ 29 1879 ዓመተ ልደት በጨለንቆ ጦርነት ማግስት አሚር አብዱላሂ ወደ ኡጋዴን ሶማሌ ወንድሞቻቸው ዘንድ ሄደው በስደት ለመቆየት ወሰኑ። ከመሰደዳቸው በፊት ምስቶቻቸውን ሰራተኞቻቸውንና እንዲሁም አቅመ ደካማ የሆነ ዘመዶቻቸውን ይዘው ወደ አብዱል ቃድር ጀይላኒ አዋጅ ዶርህ ባህር በአማካኝ ከ10 እስከ 12 ኪሎ ሜትር ርቀት ወደሚገኝበት ቦታ አመሩ። ዛንደረሱ ሁሉንም በተሰብ አባላት እዛትተው አሚሩ ከናጃቢዎቻቸው ወደ ባቢሌና ወደ ኡጋዴን አመሩ። የተሰቦቹ ግን በአብዱል ቃድር ጀይላኒ ከወራት በላይ እዛው ቆይተው ሳለ ሰላምና እርቅ ከወረደ በኋላ ያሚሩ በተሰቦቹ ወደ ሐረር ከተማ ወደ መኖሪያቸውም ተመለሱ። ለአሚር አብዱላሂም ሙሉ ምህረትና የሰላም ዋስትና እንዲረጋግጥላቸው የእርቁን ተልእኮ ውል ይዘው በአሚሩና በሚሊክ መካከል በሚስጥር ያግባቡ ያደራደሩት ናቸው ተብሎ የሚጠቀሱት የሐረር ዲዋን ጸሐፊ የነበሩና رئيس المؤمنين حاجي عبد الله علي صادق ነበሩ። رئيس المؤمنين حاج عبد الله علي صادق እና በአሚር አብዱላሂ መካከለም የቤተሰባዊ ትስስር በጋብቻ ስለመሰረቱ በመሐላቸው ዝምድና ስለነበረም ነው። حاج عبد الله صادق የሐረር ከተማ የእስልምና ጉዳይ የሐረር ከተማ መስተዳደር የዲዋን ሹም በመሆን ያገለገሉ ከመሆናቸውም ሌላ አያሌ ለሀገር የሚጠቅሙ ተግባራት ያከናወኑ ወይም ኔሽን ቢልዲንግ የፖለቲካ ሰው እንደነበሩ ይነገራል ሲል ደራሲ አብዱላሂ የሐረሪና የሐረር ከተማ ታሪክ በሚለው መጽሐፍ አብዱላሂ ሼክ አህመድ ቡህ በገጽ 155 ዘግቧል። حاج عبد الله علي صادق በሐረር ማህበረሰብ ዘንድ ተከበሩና የታወቁ ሰው ነበሩ። በአገር ውስጥም ሆነ በዓለም አቀፍ ፖለቲካና ዲፕሎማሲያዊ ስራም የተካኑና ጫና ፈጣሪ አንደበተ ርቱዕ ሰው ነበሩ። አጼ ምኒልክ ሐረርን ከተቆጣጠሩ በኋላ በአካባቢው ያለውን የፖለቲካ ሂደት የማህበረሰቡ የሚያነሳውን ጥያቄዎችን ለማርገብም ምላሽ ለመስጠት ሲባል ከሐረር ታዋቂ ከሆኑ ውስጥ በሚሊክ ከተመረጡት አንደኛ ሐጂ አብዱላሂ አሊ ሳዲክ ሲሆኑ ሌላኛው ታዋቂው ባላባት ሐጂ አህመድ አቦኝ ናቸው። ይህ ታዋቂ የሆኑት ሐጂ አህመድ አቦኝ ከአባታቸው አብዱራህማን አቦኝ እና ከእናታቸው ዘይነባ ኑሬ እንደ አውሮፓውያን አቆጣጠር 1886 በሐረር ከተማ ተወልደው አድገው ለአቅመ አዳም ሲደርሱ ሃይማኖታዊ ትምህርት በአረብኛ በመማር እንዲሁም የሂሳብ ትምህርትም ተማሩ። አያታቸው ሐጂ አህመድ መሐመድ አብዱራህማን የቅዱስ ቁርአንን በእጅ ጽሑፍ በመገልበጥ ሙያም የተካኑ ነበሩ። በክፍል 4 ቅንብራችን ደግሞ ያሚሩ ህይወት ታሪክ ወደ ፍጻሜው መቃረቢያ ጊዜ ብሎም ነፃ የነበረው የሐረር መንግስት ፍጻሜውና ይህንን የሚያስቀኝ ይሆናል። የውልና የስምምነት ሰነዶች እያሉ ስምምነቶች መፍረስ ብሎም ለጥቆ የራስ ገዝ አስተዳደር እቅድ ውሎች የተካሄዱበትን አካሄዶችንም የማፍረስ ሁኔታን እንቃኛለን። በሐረር ከተማ ውስጥም ኡቅ የሆኑት ተቋማትና ምልክቶችም ሳይቀር የፈረሱበት አሊያም በውርስ ተወስደው ገጽታቸውም ተቀያይሮ ከባለቤቶቹ ተነጥቀዋል። ቀስ በቀስ የየራስ ገዝ የነበረው አስተዳደርም ጭምር ተጨፍልቋል። አልፎ ተርፎ ለታሪክ ትንግርትነት እንኳ እንዳይኖር ብሎም ፍቆ ለመሰረዝ የተሰራው መሰሪያ አካሄደን ያው ያሁኑ ትውልድ ሊያየውም ሊዘግበውም በቅቷል። ካሚል ድረነኝ ለቀጣይ ክፍል 4 ቸሪክ ጠመን ሰላም ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።